ዋንስ የኤስ ኦርቢታሎቹ ነው አይደል የሚቀርሙት 2s 3s 4s ያለ ከተራል 5s ኤስ ሁሉም ላይ ያለ ሁሉም ኢነርጂ ሌቨል ላይ ያለ 6x 7s ያለ ከተራል ፒስ ፒ የሚጀምረው ከስንት ነው ከ2 ነው የሚጀምረው ለምን ኤስ ቢ ዲ ኤፍ የምንላቸው አስሙዛል ኳንተም ነምበራቸው ስንት ነው የኤስ 0 ነው ፒ 1 ነው ዲ 2 ነው ኤፍ 3 ነው ፕሪንሲፓል ኳንተም ነምበር ይባላል ይሄ ከፊት ያለው ደግሞ ኤን ኤን ሁሉ ጊዜ ከምን መብለጥ አለበት ከዚህኛው መብለጥ አለበት ለምሳሌ ኤን 1 ከሆነ 1 ከማን ጋር ከኤስ ጋር ነው መሆን የሚችለው 1 ከፒ ጋር መሆን ይችላል አይችልም አይበልጥማ የሚበልጠው ነው መሆን ያለበት ኤን 2 ከሆነ 2 ከሆነ ከሚያንሰው ጋር 2 ከሆነ ከ0 እና ከ1 ጋር ኤን 3 ከሆነ ከ0 ከ1 እና ከ2 ጋር ኤን 4 ከሆነ ከሱ የሚያንሱት 0 1 2 3 ለምሳሌ 4 ላይ 4 ኤስ ሊኖር ይችላል 4 ፒ 4 ዲ 4 ኤፍ ሊኖር ይችላል ሶ 2 ላይ ለዚህ ነው 2 ላይ 1 1 ፒ የማይሆነው 2 ፒ ከ2 የሚጀምርበት ምክንያት ስለዚህ 2 ፒ በዚህ መስመር 3 ፒ 4 ፒ 5 ፒ 6 ፒ 7 ፒ እያለ ይቀጥላል እሺ ዲ ሲሆንስ ዲ ከ3 ነው የሚጀምረው ዲ ላይ 2 ዲ የለም 3D 4D 5D 6D 7D F ላይስ ያው F ከ4 ነው F ራሱ 3 ኮ ስለሆነ 3F አይኖርም 4F 4D sorry 5D sorry 5F 6F 7F ያለ ይቀጥላል ስለዚህ ያው ምን እናረጋለን ሆሪዞንታል ላይ ነው የምናሰምረው ለምሳሌ እንዲ አግድም ማለት ነው ሆሪዞንታል ሳይሆን ሲያፍ ዋንስ ነው የመጀመሪያው ቀጥሎስ እንዲ ስናሰምር 2s ነው ይነካል ቀጥሎስ እንዲ ስናሰምር 2p 3s ከላይ ነው ወደ ታች 2p 3s እሺ እዚህ ጋር እንዲ ስናሰምር 3p 4s 3p 4s እንቀጥል እንዲ ስናሰምር 3d 4p 5s 3d 4p 5s እንዲ ስናሰምር 4d 5p 6s 4d 5p 6s እንዲ ስናሰምር 4f 4f 5d 6p 7s እንዲ ስናሰምር 5f 6d 7p ይቀጥላል ይሄ ነው የኦፍ ኦፍ ፕሪንሲፕል ማን ከማን መቅደም አለበት የሚለውን ያወጣው